ይሄ ድሮ አብይ በፊትም በነበረው ህወሓት ጊዜ የተመለከትነው ነው። የቅንጅት ጊዜ ብትመለከት ለምሳሌ የዘር ማጥፋት ወንጀል ትግሬዎችን የሆነ ብሔር ነጥለው ለማጥፋት እንደዚህ አድርገው፣ ከዛ በኋላ እነ ብርቱካን ሚደቅሳ ብትመለከት፣ የግንቦት ሰባት መፈንቅለ መንግስት የሚለው ብትመለከት፣ በየጊዜው የተነሱ የሙስሊም እንትን የድምጻችን ይሰማ እንቅስቃሴን ብትመለከት፣ የሽብርተኞችን የውጭ ተልእኮ ይዘው መጥተው አገሪቱ ውስጥ እስላማዊ መንግስት ለመመስረት ምናምናምን የሚሉት ቲዎሪ የዛ ቀጣይ ነው የምትመለከተው ማለት ነው። ከዛ አንጻር እኔ እምነት ሙሉ በሙሉ የለኝም አሁን ባለው አድሚኒስትሬሽን ላይ። ኦኬ፣ እስከዛው ድረስ ግን እምነት በተወሰነ መልኩ ሂደት ፕሮሰስ ስለሆነ አይ ቲንክ ቢያንስ አብይ ይሄ ኢንዲፔንደንት የሆነ ሙሉ በሙሉ ኢንዲፔንደንት ለሆነ ኮሚሽን አሳልፈው ይስጠው አልልም። ኦኬ፣ ቢኮዝ የሌጂቲሜሲ የራሳቸው ስልጣንንም አሰርት የማድረግ ጉዳይ አለ። ራይት፣ ስልጣን አንችልም ማለትም ይመስላል በእነሱ በኩል። ሶ ከዛ አንጻር አይ አንደርስታንድ። ግን ደግሞ እምነት እንዲያድር ከፈለጉ ነው የኢንዲፔንደንት የሆነ ኮሚሽን ተቋቁሞ ቢያንስ በኦሮሚያ እና በአዲስ አበባ የተፈጸሙ ጥቃቶችን በግለሰቦች ላይ፣ በኢትዮጵያውያን ላይ፣ በንብረታቸው የወደመው ላይ እሱን ኢንቨስቲጌት የሚያደርግ ኮሚሽን ማቋቋም መቻል አለባቸው። ምንድን ነው የኢንዲፔንደንት ኢንቨስቲጌሽን ወይም አጣሪ ኮሚሽን ማቋቋም ግድል የሚልባቸው እና ለምንስ አሁን ተነሳ ወደሚለው ነገር ስንሄድ፣ በመጀመሪያ ደረጃ አሁን በኢንቨስቲጌሽን ላይ ያለው በፐብሊክ በፌዴራል ፖሊስም፣ በአዲስ አበባ ፖሊስ፣ በኦሮሚያ ፖሊስ እንዲሁም በጠቅላይ አቃቢ ጥምር ሆነው በጣምራ እየተጣራ ያሉና የወንጀል ክስ ሊቀርብባቸው ያሉ ጉዳዮች በአይነታቸው በጣም የተለያዩ ናቸው። አንድ ሊመስሉ ይችላሉ፣ በጣም የተለያዩ ናቸው። ለማስታወስ ያህል የአጫሉ ግድያ ራሱን ችሎ ያለ ጉዳይ ነው። ለምን ተገደለ፣ ማን ገደለው ምናምን የሚለው እንዳለ ሆኖ እሱን ተከትሎ የአጫሉን ሽኝት የአስክሬኑ ሽኝት ላይ የተፈጠረውና ያን ተከትሎ አዲስ አበባ ውስጥ የደረሰው ሁከት ብጥብጥ እና የሰው ሕይወት መጥፋት፣ የንብረት መውደም፣ እነዚህ ራሳቸውን ለብቻው ያለ ጉዳይ ነው። በዛን ቀን ተመሳሳይ ልክ እንደዚሁ በተለያዩ ሚዲያዎች ላይ ሲሰራጩ የነበሩት ነገሮች ከዚህ ጋር አብረህ የምታያቸው ናቸው። ሌላኛው የእነ እስክንድር ጉዳይ ነው። የእነ እስክንድር አዲስ አበባ ውስጥ በተፈጠረ ሁከት ተደራጅ ተመልስ፣ አሁን ኦፊሻሊ ከተባለው ጋር በመነሳት ማለት ተደራጅ ተመልስ፣ ጥቃት ተከላከል ምናምን የሚል ራሱን የቻለ ሌላ እንትን አለ። አራተኛው ደግሞ በተለያዩ የኦሮሚያ ከተማዎች ላይ ቅድም ያነሳናቸውን ጉዳዮች እንደዚህ ቫዮለንስ እና ታርጌት ያደረጉ ነገሮች ተከናውነዋል። እነዚህ እንግዲህ ሴፓሬትሊ ኢንቨስቲጌሽን የሚያስፈልጋቸው ጉዳዮች ናቸው። ሲገለጽ ከአራተኛው ውጪ በመንግስት ሚዲያ ሲገለጽ ሶስቱ አንድ ላይ ሆኖ ነው የሚነገረን። ሶስቱን አንድ ላይ ሆኖ የአቶርኒ ጀነራል ወይም ጠቅላይ አቃቤ ሕግ እየነገረን ያለው እናም ከአገር ማፍረስ ጋር የተያያዘ ከባድ ከጀርባ ያለ ሴራ እንደነበረ ስልጣን መንጠቅ ምናምን ወደዛም ያለመ እንደሆነ ይነገረናል። እነዚህ ነገሮች የሚተሳሰሩና የሚያያዙ ከሆነ አሁን ባለው የመደበኛ ኢንቨስቲጌሽን ተጣርተው መፍትሄ ያገኛሉ የሚል እምነት የለኝም እኔ። ምክንያቱም መንግስት ራሱ የራሱን ኢንተረስት አድቫንስ እያደረገ ስለሆነ ልክ በማግስቱ መግለጫ ሲሰጥ በሁሉን ነገር አረጋግጦ ጨርሶ ፖለቲካዊ ይዘት ያለውን ነገር አስተላልፎ ከዛ በኋላ ነው የሎ ኢንፎርስመንት ኤጀንሲዎች ለማጣራት የተንቀሳቀሱት። ምን ማለት ነው? ፍሬም አድርጓቸዋል ማለት ነው። አገር ልትፈርስ ነበር በእነዚህ ኃይሎች ምናምናም ብሎ ኦልሬዲ በዚህ ማዕቀፍ ውስጥ ነው የምታጠምቱ እያለ ነው፣ በዚህ ማዕቀፍ ውስጥ ነው የምትመረምሩት እያለ ነው። ይሄ አንዱ ኮዝ ነው። መንግስት ራሱን ችሎ፣ ገዢው ፓርቲ ራሱን ችሎ ኒውትራል ይሆናል ልንል የማንችልበት ማለት ነው። ሁለተኛው ከትራክ ሪከርዳችን ነው። በባለፉት ሁለት ዓመታት እንግዲህ ጠቅላይ ሚኒስትር አብይ ስልጣን ላይ ከወጣ በኋላ ምንድን ነው አንድ በጣም ፐብሊክሊ ኮት ከሚደረጉ ንግግሮች ውስጥ ከዚህ በኋላ አስረን አንመረምርም፣ መርምረን ነው የምናስረው የሚል ይዘት ያለው ነገር ተናግረው ነበር። እና ይሄ በባለፉት ሁለት ዓመቶች ሳይመረምሩ ታስረው ከዛ ከታሰሩ ከቆይታ ከወራት ቆይታ በኋላ የተለቀቁ ሰዎች በተለያዩ አካባቢዎች ያሉ ሁከቶችም ሆነ ግድያዎች ጋር ተያይዘው ሳም ፓርት ኦፍ ኢት ፖለቲካል
እንትን የነበረባቸው ንግክ ያላቸው ነገሮች አይተናል። ስለዚህ ኢንስቲትዩሽኖቹ ክሬዲብል አይደሉም በዚህ ጉዳይ ላይ ማለት ነው። ያስራሉ ልክ እንደቀድሞ በምርመራ ሂደት የኢትዮጵያ የፍርድ ቤት የወንጀል ፍትህ የሚመራበት መንገድ በራሱ ችግር ያለበት ስለሆነ አሁን እሱ ራሱን ችሎ ርዕስ ያስፈልገዋል ለመወያየት። በጣም መሰረታዊ ችግሮች አሉበት የኢትዮጵያ የወንጀል ፍትህ አስተዳደር ክሪሚናል ጀስቲስ አድሚኒስትሬሽኑ የህግም የአሰራርም ችግር አለበት። መሰረታዊ ችግር አለ። እዚህ ዌስተርን አሜሪካና ካናዳ ላይ የምናየውን አይነት ወይም ኢሮፕ የምናየውን አይነት ሲስተም አይደለም። ችግር አለበት ህጉ ራሱ። ፍርድ ቤቶችም በዚህ የህግ ችግር ሰለባዎች ናቸው። ስለዚህ ትራክ ሪከርዱ ሌላኛው ምክንያታችን ነው ማለት ነው። ይሄ ተቋም ክሬዲብል ተቋም አይደለም። ገለልተኛ ሆኖ እነዚህን ጉዳዮች ሊያጣራ የሚችልበት ምንም ትራክ ሪከርድ የለውም። ሌላኛው ሶስተኛው ኢሹ ምንድን ነው? እነዚህ አይነት ተቋማት ከፓርቲ ኢንቮልቭመንት የጸዱ አይደሉም ራሳቸው። አሁን ይህ ነገር በተለያየ ጊዜ ምሁራን ሲተቹት የነበረ ነው። ከፍትህ ሚኒስቴር ወደ ጠቅላይ አቃቢ ህግ ሲመጣ ይህንን ነገር ያስተካክላል በሚል የምርመራ የወንጀል ምርመራን በበላይነት ይመራል፣ የሰብአዊ መብት ጥሰቶችን እንትን ያደርጋል፣ የመንግስት ወክሎ የሚቀርቡ የወንጀል ክሶችን ይመሰረታል፣ ይከታተላል። ይሄ መሰረታዊ ስራው ነው። መንግስትን በህግ ያማክራል ሆናል ጠቅላይ አቃቢ። ይህ ግን በቀድሞም የፍትህ ሚኒስቴር ውስጥ ሲሰጡ የነበሩና የፓርቲ ኢንቮልቭመንት በደንብ ይንጸባረቅባት የነበረባቸው ተቋም ነው። ይሄ ተቋም አሁንም የሚመራው በፓርቲ ከፍተኛ አመራሮች ነው። አዳነች አቤቤ የብልጽግና ፓርቲ ከፍተኛ አመራር ውስጥ ያለች ናት ያሉ ናቸው። ይሄ ተቋም እንግዲህ ከላይ ያለውን ነው ይህንን ያነሳ ነው። በባለሙያ ይመራል ብለን ነበር የምንጠብቀው። በባለሙያ ከታች ባለሙያዎች ሊኖሩ ይችላሉ። ባለሙያ ስትል ያው የህግ ባለሙያ የህግ ባለሙያዎች እነሱን ይመለከታል። አሁን ምንድን ነው የኮምፒተንሲም የፖለቲካል ኒውትራሊቲም ሁለቱም ኢሹዎች አሉ ማለት ነው። እነዚህ ነገሮች ተቋሙ ፖለቲካሊ ቻርጅድ የሆኑ ጉዳዮችን የሚያስተናግድበት አግባብ ኢምፓርሻል ሊያደርገው አይችልም። ቢኮዝ ኢንከምበንቱ በስልጣን ላይ ያለው መንግስት ውስጥ ስራ አስፈጻሚ የሆነ እና ኢቭን የፓርቲውም ስራ አስፈጻሚ የሆነ የመንግስትም እንትን ውስጥ ያለ አካል ገለልተኛ ሆኖ ሂደቱን ይመራዋል ብለህ አጠብቅም። ይሄ ግን አሁን አብይ ስልጣን ከያዘ በኋላ የመጣ ሳይሆን የከረመ ነገር ነው። ይህንን ተቋም ገለልተኛና ሙያዊ ነፃነቱ እንዲጠበቅ በህገ መንግስት ውስጥ ምንም ጥበቃ ያልተሰጠውና እንደ ማንኛውም ስራ አስፈጻሚ አካል የተቀመጠ ተቋም ነው። ለዛም ነው ባለፉት 3-10 ዓመታት ያየናቸው ይሄ የህግን እንደ ፖለቲካ መሳሪያ መጠቀሚያ አሴ ቱል ኦፍ ፖለቲክስ ማለት ነው፣ አሴ ቱል ኦፍ ሰፕሬሽን፣ እነዚህን የመጠቀም ልማዱን በግልጽ አይተናቸው፣ ግን አሁን መቆሚያ ያገኛሉ ብለን ስንጠብቅ የነበረበት ላይ ተመሳሳዩ አይነት ነገር የምናየው በእርግጥ በህግ ሂደት ላይ ያለ በፍርድ ሂደት ላይ ያለ ጉዳይ ነው። ኢንፋክት ክስ አልቀረባል፣ ያው እየተመረመረ ያለ ጉዳይ ቢሆንም ከሚሰጡት መግለጫዎች ተነስተ ስቲል የገዢው ፓርቲን ፍላጎት የሚያንጸባርቁና ትርክት የሚያስቀጥሉ ነገሮች በተቋማት በኩል ስትሰማ፣ እንደዚህ አይነት ናሬቲቭ ስትሰማ፣ አሆ ከቀድሞው በምንድን ነው የተለየው ወደሚል መደምደሚያ ይወስዳል። ሌላኛው ይሄ የኢንዲፔንደንት ኮሚሽን ያስፈልጋል፣ ገለልተኛ ኮሚሽን ያስፈልጋል የሚባልበት ምክንያት ደግሞ በመሰረቱ እንዲህ አይነት ጉዳዮችን የወንጀል ክስ ብቻ አቅርበ የምታቆማቸው ስላልሆኑ ኢንቮልቭድ የሆኑ አክተሮች ወይም የተሳተፉ ግለሰቦች፣ ቡድኖች ከላይ እስከታች ቅድም እንዳነሳው የሴኪሪቲ ኦፊሻሎች ጨምረን ማለት ነው፣ አስተዳደርን ጨምረን ኮምፕሊሲት የነበሩ አስተዳደሮችን ጨምረን መጣራት ካለበት በአግባቡ ተጣርቶና ይህንን መሰሉ አሁን ለምሳሌ ጥቅምት ላይም የተፈጠረውን ጉዳይ እኮ በዚህ መልኩ ክሎዝ አድርገን ዘግተነው ባለመምጣታችንና በአግባቡ ተመርምሮና ተፈትሾ ባለመቅረቡ አሁን ተመሳሳዩን አይነት ድርጊት ልናይ ይችለናል። ስለዚህ ልክ 1995 ላይ የኢንተር ኤትኒክ በጎሳዎች መካከል የተደረገ ግጭት ጋምቤላ ውስጥ የፌዴራል መንግስት ፓርላማ ነው የአጣሪ ኮሚሽን አቋቁሞ የመጨረሻ ፋይንዲንግ ይዞ የመጣው ክልል ውስጥ በተፈጠረ ጉዳይ ማለት ነው።
ታስታውሳላችሁ በጣም ብዙ ልቂት የነበረን ሃይላንደርስ ብለው የሚያስቧቸውን በሙሉ ከሁለቱ ጎሳ አልፎ ሌሎችን አታክ ያደረጉበት ወይ ጥቃት ያደረሱበት ጉዳይ ማለት ነው። ያን ገለልተኛ በሆነ ኮሚሽን የዛኔ እኮ ፍትህ ሚኒስተር ነበረ። ፍትህ ሚኒስተር እኮ አይደለም ይህንን ጉዳይ እንትን ያደረገው፣ እንደ የኮሚሽኑ አንድ አካል ሆኖ ሊሰራ ይችላል። ፌዴራል ፖሊስም የኮሚሽኑ አባል ሆኖ ሊሰራ ይችላል። ግን በአይነቱ እንዲህ አይነት ጉዳዮች ውስብስብነት ያላቸውና ከፖለቲካ ገለልተኝነት ነፃ መሆን ስለማይቻል ሌሎችን አካሎች አሳትፈ ኢንቨስቲጌት መደረግ ያለበት። ይህ ደግሞ በዋናነት በተቋማቱ ውስጥ ያጣነውን ተአማኒነት ተቋማቱ ያጡትን ተአማኒነት ቅድም ተክሌ እንዳነሳው እኔም እምነት የለኝም በእነዚህ ተቋማት ላይ። እምነት ያጣሁት ግን ምንድን ነው ራሳቸውን ችለው ፈንክሽን ማድረግ ስለማይችሉና ከሚያቀርቡልኝ ነገር በመነሳት ነው። ስለዚህ በህዝብ ዘንድ ያለውንም አመኔታ ለመጨመር የእንደዚህ አይነት ኮሚሽኖች የመቋቋም ግድ የሚልና በተለይም አሁን ከስልጣን ላይ ያለው መንግስት እግረ መንገድ ፍላጎቱን አለማሳካቱ አላማውን እንትን አድቫንስ አለማድረጉ መጣራት አለበት ብዬ አምናለሁ።